ትምህርት በተደጋጋሚ እንዳነሳሁት ኢትዮጵያ ወጣት ሀገር ነው። ታች ላይ በምንሰራው ስራ ዛሬ ውጤቱን ባናይም ውሎ አድሮ ልጆቻችን ተስፋ ያላቸው የማይለምኑ በልካቸው የሚታዩ የሚታሰቡ እንዲሆኑ ያስችላል በሚል እሳቤ የተከበረው ምክር ቤት እንደሚያውቀው አንዳንዶቻችን በቂ መረጃ ከሌለን ስትሉም እንደምታዩት በኬጂ እና ዜሮ ክፍል በሚባለው ባለፉት ዓመታት ከሰላሳ ሺህ በላይ ትምህርት ቤቶች ተገንብተዋል። ኢትዮጵያ ውስጥ 30 ሺህ። ይህንን ፊገር በቀላሉ ብዙ ቦታ አናገኘውም። የእኛ ድል ስለሆነ አይቀልብንም። ለምንድን ነው መዋለ ሕጻናት ላይ ያተኮር ነው ያላችሁ እንደሆነ እዛ ፋውንዴሽን ላይ ካልሰራን ላይ ከተወጣ በኋላ ችግር አለ። ኬጂ እየሰራን ኤሌመንተሪ እየገነባን ሃይ ስኩል እየገነባን በምግብ ምክንያት ደግሞ ተማሪዎች ቤት እንዳይቀሩ የትምህርት ቤት ምገባዎች ደግሞ በምን ያክል ቁጥር እንዳስፋፋን ታውቃላችሁ። ይሄ አንዳንዶቹን ወደ ኋላ የሚተው እንዳይሆን ቅድም ተነሳው የአይነ ስውራን ትምህርት ቤት ለሴቶች ሴተኛ አዳሪዎች የተሰራው የነገዋ የሚባለው ተቋም እንዳላችሁት አስደማሚ ነው። የአይነ ስውራን አዳሪ ትምህርት ቤት አዲስ አበባ የተሰራው በእርግጠኝነት የምነግራችሁ ኢትዮጵያ ውስጥ የአሜሪካን ስኩል ጨምሮ አንድም ሀይ ስኩል በጥራቱ እሱን አያክልም። የአሜሪካን ስኩል ሌሎች ፕራይቬት ስኩሎች ብቻ ሳይሆን አንድም የኢትዮጵያ ዩኒቨርሲቲ የአይነ ስውራን አዳሪ ትምህርት ቤት ያክል ጥራት የለውም። አንድም ጭንቀታችን እዛ የተማሩ ልጆች ዩኒቨርሲቲ ሲሄዱ እንዴት ብሎ ይኖራሉ የሚለው ጉዳይ ነው። ማደሪያቸው፣ ማንበቢያቸው፣ መማሪያ ክፍላቸው እንዳያችሁት ነው። ለእነሱ ስለሆነ ግድ የለም ተብሎ የተሰራ ስራ አይደለም። በሚገባቸው ልክ የተሰራ ስራ ነው። በጣም በጣም ያስደስተኛል ይህም ስናገር። ለእነሱ ብቻ አይደለም ድሃ ተኮር መሆናችን ሰውኛ መሆናችን ለመገንዘብ እንድትችሉ እዚህ አዋሪ አካባቢ ቤት ስንገነባ እንደቆየን ታውቃላችሁ። አሁን ፎቅ በፎቅ ሆነናል። እንደምታዩት አዋሪ ላይ በርካታ ፎቆች ከሰራን በኋላ በዚህ ዓመት ብቻ 5 ጂ ፕላስ 11 ጂ ፕላስ 12 ፎቆች እየሰራን ነው። የሚሸጥ አይደለም። በነፃ ለድሃ ለእጅ አጠር ሰዎች በዛ አካባቢ ላሉ እናቶች ድሃዎች የሚሰጥ ነው። ነገር ግን ለድሃ የሚሰጥ ቤት አልጋ ካለው ሶፋ ካለው ይበቃል አላልንም። ልክ ፍሬንድሺፕ እንዳልነው ልክ አድዋ ፓርክ እንደሰራ ነው። እጅግ የሚያስገርም የሰፈሩ ፓርክ እየሰራን ያለ ነው። ድሃም ቢሆን ከልጆቹ ጋር ወጥቶ የሚቀመጥበት የሚያነብበት የሚናፈስበት ቦታ እንዳያጣ ለድሃ ይበቃሃል ብለን አይደለም የምንሰራው፣ በሚገባው ልክ ነው የምንሰራው። ለድሃ አንድ ብር ይበቃዋል ብለን ሳይሆን የሚገባውና የሚያስፈልገው ልክ ነው የምንሰራው። ይሄ መብዛት አለበት፣ መበራከት አለበት። ትክክል ነው። የብላይንድ ስኩል የነገዋ ተቋም አንዳንድ ለኢትዮጵያ ምንም ማለት ነው። ብዙ አካል ጉዳተኞች አሉ። መስፋት መበራከት አለበት፣ በጥራት በስርጭት አድርጎ። ይሄንን በመሰረት ደረጃ እየሰራን መጽሐፍ ህትመት በሚመለከት ዘንድሮ 45 ሚሊዮን ዶላር ወጥተን በጣም በርካታ መጽሐፎች አሳትመን አስገብተናል። እንደምታውቁት ተደራሽነቱ እየሰፋ ነው ያለው። የቀረውም አሁን ፕሮሰስ ላይ ነው ያለው። የተውነው ጉዳይ አይደለም። ዩኒቨርሲቲን በሚመለከት ግን አንድ የተከበሩ ምክር ቤት አባል ላነሱት ሁለት ነገር ከግምት ብናስገባ፣ ለውጥ ከመጣ ጊዜ ጀምሮ በአንድም ቦታ አንድም ዩኒቨርሲቲ አልሰራም። ለውጥ ከመጣ ጀምሮ ከዩኒቨርሲቲ ይልቅ ኬጂ ላይ ብንገነባ ይሻላል ነው ያለ። ይህንን ስንል የሚስቱ ሰዎች አሉ። ከዩኒቨርሲቲ ገንዘብ ቀምተን ለሃይ ስኩል ለኤሌመንተሪ ያዋል የሚመስላቸው ሰዎች አሉ። ግን እንደዛ አይደለም ፋክቱ። የተከበረው ምክር ቤት ከዚህ ሴሽን በኋላ
ያለፉት አመታትን በጀት እንዲያገላብጥ አደራ ያለ። ከለውጡ በፊት ማክሲመም የዩኒቨርሲቲ በጀት የነበረው በለውጡ ማግስት ጭምር 40 ቢሊዮን ብር ነው። 40 ቢሊዮን ገደማ። ዛሬ የዩኒቨርሲቲ በጀት 60 ቢሊዮን ገደማ ነው። 50% አድጓል። ከፈለግን ይሄን ገንዘብ እንደተለመደው ኮንዶሚኒየም መጠፍጠፍ እንችላለን። እንደከዚህ ቀደም የእኛ ሀሳብ ግን አዳዲስ ኮንዶሚኒየም መጠፍጠፍ ዋጋ የለውም። በየተቋማቱ የኳሊቲ ችግር አለ። ዩኒቨርሲቲ የሚለውን ስም ይዘው በዛ ልክ ብቃት የላቸውም በሚል በርካታ ሀብት እያፈሰስን ነው። አንዳንድ ዩኒቨርሲቲዎች ከአስር እስከ 15 ፕሮጀክቶች አሏቸው አሁን የሚሰሩት። ስሙ ዩኒቨርሲቲው ያኛው ሆኖ አዲስ አበባ ሆኖ ባህር ዳር ሆኖ ጅማ ሆኖ በጣም በርካታ ፕሮጀክት አላቸው። ከእነሱ ውስጥ አጋጣሚ ሆኖ ክብርት ያነሱት የአርባ ምንጭ ዩኒቨርሲቲ ነው። የአርባ ምንጭ ዩኒቨርሲቲ ምናልባት በኢትዮጵያ ደረጃ ትልቁን ሆስፒታል ከነገ ወዲያ ያስመርቃል። በኢትዮጵያ ደረጃ ታዩታላችሁ። ሳይዙ የያዘውን ቴክኖሎጂ ለዩኒቨርሲቲ የሚሰጠው ገንዘብ እንዲቀንስ ሳይሆን ጥራት ላይ እንዲያተኩሩና ስም እንዳይበዛ ነው። ስም ነው የበዛው። ስሙ ደግሞ ኮንሱኬንስ አለው። ቅድም በኦዲት የሚነሳውም ችግር አንዱ የሚታየው ዩኒቨርሲቲ አካባቢ ነው። ኦዲት ሁሉ ሌብነት ነው ብዬ ባልወስድም ከተባለ በኋላ ሲፈተሽ ብዙ ችግር ያለበት ቢሆንም ዩኒቨርሲቲዎች አካባቢ ማብዛት ሳይሆን ጥራት ላይ ማተኮር ነው የሚሻለን። ከእነሱ ይልቅ ቦርዲንግ ስኩል ማስፋት፣ ቲቬት ስኩል ማስፋት ጠቃሚ ይሆናል። ለምን? የምንፈልገውን አይነት ጄኔሬሽን ለመፍጠር ስለሚያግዝ በዛ መንፈስ ብንረዳው መልካም ይሆናል። የመምህራን ደሞዝ ከአንዳንድ ክልል ጋር ተያይዞ የተነሳው የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ነገር ኢትዮጵያ ውስጥ ካሉ ኢትዮጵያን ኢትዮጵያ ካደረጉ ወሳኝ ሶስቶች መካከል ሶስቱን ብቻ ብጠቅስ አርሶ አደር፣ ወታደርና መምህር። አርሶ አደር አሁን በሚደረጉ ለውጦች ማዳበሪያም እየደጎምን ኩታ ገጠመም እያል ፓምፕም እያቀረብን ኑሮ ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለ። ወታደርና መምህር ግን ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ ከኢትዮጵያ ነገ በልጆቻችን እናየዋለን ከሚል ተስፋ ውጪ በቂ ነገር አግኝተው አያውቁም። ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም፣ ሁሉም። ይሄ መምህራንና ወታደሮች ምሰሶ ሆነው ተርበው ባያስተምሩ ኖሮ እንደ ሀገርስ መቀጠል እንችል ነበር ወይ የሚል ጥያቄ ያስነሳል። በዚሁ አጋጣሚ የተከበረው ምክር ቤት ከከፍተኛ ይቅርታ ጋር ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና ጠይቃለሁ። አመሰግናለሁ። በዚህ የሚያበቃ አይደለም። ሕይወታቸውን ለማሻሻል ተጨማሪ እርምጃዎች መንግስት ይወስዳል። ብዙ እየሰጡ ስለሆነ በሚገባቸው ልክም ባይሆን በመጠኑ ሕይወታቸውን ማሻሻል አስፈላጊ ስለሆነ፣ ነገር ግን በአንዳንድ ክልል እያጋጠመ ያለው ችግር የተከበረው ምክር ቤት የደሞዝ ጥያቄ ነኝ ሲጠይቀኝ በጣም ይገርመኛል። ምክንያቱም ፌዴሬሽን ምክር ቤት ባወጣው ቀመር እናንተ በምታጠቁት በጀት ብቻ ነው ማስተዳደር የሚቻለው። ክልሎች ባልተገባ መንገድ ክልል ጥያቄ ያነሱና ክልሎች ደግሞ ዞን ወረዳ ይሉና ኮብራ ይሉና ከዛ ደሞዝ የለም ይላሉ። ይሄን የክልል ምክር ቤት መገምገም አለበት። የሚገባቸው ይሰጣቸዋል። ማን ያጸደቀው? ፌዴሬሽን ያጸደቀው፣ እናንተ ያጸደቃችሁት። ገቢያቸውን ማሻሻልና በአቅማቸው ልክ ተቋሞቻቸው ሪፎርም ማድረግ የነሱ ስራ ነው። ይሄ ለዚህ ምክር ቤት ግልጽ ይመስለኛል። ሁሉም በሚያስገባው ሳይዝ ልክ እንጂ ለምሳሌ ኢትዮጵያ 1 ሚሊዮን መምህር ካላት ሲሸልስም 1 ሚሊዮን መምህር አትልም ሀገር ስለሆነች።
በሚያስፈልጋት ልክ ነው የምታደርገው። በተለይ ዞን ወረዳ የሚባል ስትራክቸር ከጫፍ ጫፍ ወጥ መሆኑ ክልሎች መፈተሽ አለባቸው። አንዳንድ ቦታ ወረዳ በቂ ሊሆን ይችላል። ለምሳሌ አዲስ አበባ ቀበሌ እኮ የለም። ብዙ ክልሎች ጋር የሚያስፈልገው ቀበሌ ነው፣ ቀበሌን ማጠናከር ነው። ቀበሌ ላይ ያሉ ሚሊሻዎች፣ ቀበሌ ላይ ያሉ የቀበሌ ሊቀመንበሮች በእግራቸው እየሄዱ በቅርበት ሲሰሩ፣ ከፍ ያለው ሃይራርኪ ግን ብዙ ነገር ስለሚያስፈልገው በሲቪል ሰርቪስ ሪፎርሙ ክልሎች ያን ነገር ማየት አለባቸው። ያም ሆኖ ፌዴራል መንግስት ችግሩ እንዳይባባስ በብድር ለማገዝ ሙከራ አድርጓል። ይሄ ነገር ወደዚህ ሳያምጣ ያለበት የክልል ምክር ቤቶች በጀታቸውን ሲያጸድቁ እነዚህን ጉዳዮች አይተው ተቆጣጥረው መገምገም ያለባቸው ይመስለኛል። ሁሉም ክልል ምክር ቤት ስላለው በዚያ መንፈስ ብትረዱት መልካም ይሆናል።